ሰላም ጤና ይስጥልኝ ክብራትና ክብራን ተመልካቾቻችን ዘውትር እሁድ ከ7 ሰዓት ከ10 እስከ 8 ሰዓት የሚተላለፈው የአንድ ሰከንድ ሾው የጨዋታ ፕሮግራም ዛሬ በልዩ መስተንግዶ 1493ኛው የሞሊድ ባህልን ምክንያት በማድረግ ዛሬ ትልቅ የአገር አድባር አንጋፋ ሰው ወደ ሐምራዊ ስቱዲዮ ጋብዣለሁ። ተቀዳሚ ሙፍቲ ሐጂ ዑመር እድሪስ ኢትዮጵያ ዑላማዎች ዳዋና ፍቷ ምክር ቤት ሰብሳቢ ናቸው። እንደ ልጅነቴ እንደ ኢትዮጵያዊነቴ ትልቅ ሰው እዚህ ሲመጣ እንግዲህ ጉልበት ስሜ ነው ቃለ መጠይቅ ማድረግ የምጀምረው ማለት ነው። ክብራትና ክብራን ኢትዮጵያውያን ተቀዳሚ ሙፍቲ እዚህ ስቱዲዮ ስለመጡ በእውነት እጅግ በጣም አመሰግናለሁ። ጉልበት ስሜ አመሰግናለሁ። በጣም የምነግ ብዛችሁ በጣም ለኢትዮጵያ ሙስሊም ስም አመሰግናለሁ ስለሰጣችሁኝ ክብር ስለሰጣችሁኝ ውድ በጣም ክብር ሰጣለሁ። አመሰግናለሁ። እናመሰግናለን። ጨዋታችንን እንጀምር አይደለ? እሺ። ዛሬ ሞሊድ ነው። እንመረቃለን፣ ስለ ሞሊድ እንሰማለን። ግን እኔ አንድ ነገር ማወቅ ፈለኩኝ። ሙፍቲ ማለት ስሞት ነው? ስሜ ዑመር ነው። ዑመር አባቴ ድሪስ ነው። ድሪስ ዑመር ድሪስ ዘለቀ ነው የሚባለው። አያቴ ዘለቀ ይባላሉ። ሐጂ የሚባለው ሐጅ ስለሰራሁ ወደ 39 ጊዜ ሐጅቻለሁ። 39 ጊዜ? አዎ። ከዛ ወዲህ ይበቃኛል ብዬ ትቼው ነው። ሸህ ማለት በእኛ በሰለምና ሁለት ይመለከታል። አንድ 40 ዓመት ያለፈው ሰው ሸህ ይባላል፣ ሽማግሌ ማለት። ሁለተኛው አንድ ደረጃ እውቀት ያለው ሼክ ይባላል። በሃይማኖቱ እስከ መጨረሻው ቢደርስ ያው ሼክ ነው። ግን ከዛ ሁላ መጨረሻ ሲደርስ ነው እንግዲህ ሙፍቲ የሚባለው። ሙፍቲ የሚባለው የሃይማኖት እውቀት የመጨረሻ ደረጃ ፍትህ የሚሰጥ ማለት እና ሙፍቲ ያለው ማረግ ነው፣ ሐጂ ያለው ማረግ ነው። ስሜ ዑመር ነው ማለት ነው። ተቀዳሚ የተባለው ደግሞ ተኔ በፊት ሙፍቲ ስለሌለ እኔ መጀመሪያ ነኝ ማለት ነው። በሀገር አቀፍ በገጠር እንኳን እንዳንዳሉ በሀገር አቀፍ ደረጃ የመጀመሪያው ሙፍቲ እኔ ነኝ። በኢትዮጵያ ደረጃ የመጀመሪያው ሙፍቲ እሱ ነው። በኢትዮጵያ ደረጃ በጣም ደስ ይላል። ዛሬ ነው የማውቀው ይሄን። ሐጅ 39 ጊዜ ከዛ በኋላ ማድረግ ይቻላል ማለት ነው? አዎ፣ ሀያት ውስጥ አለ እስተቻለ ድረስ ማድረግ ይችላል። ዘንድሮም ተጋብዣ ነበር። እንትን ቢዛም ጨርሸ ነበረ። ፕሬዚዳንቱ የጠቅላይ ምክር ቤቱ ፕሬዚዳንት ወደ ሐጅ ወደዛ ስለሚሄዱ ይሄ አንድነት ኮሚቴ ስለተቋቋመ ሰላሙ ደግሞ ትንሽ ስለደፈረሰ አንተ ሰላም ማብረድ አለብህ፣ አንተ ሰው ይሰማሃል፣ ሰው ያከብርሃል፣ ሰላሙ ስለ ሰላሙ አንተ ዝቅር እኔ ለህድ ብለው ነበር። አሁንም ዘንድሮም ሐጅ ለህር ነበር 40 ለመሙላት 40 ለመሙላት። እኔ ለሰላሙና ለአንድነት ወሰን ነው የቀረሁት። ሰው ይወድሃል ሲሉ እኔ በግሌም የምታዝበው ነገር አለ። በቴሌቪዥን መስኮት ከመጡበት ጊዜ አንስቶ ሙስሊሙም ክርስቲያኑም በብዛት ማለት ይቻላል ባለ መረጃ መሰረት በጣም ብዙ ሰው ነው ለእርሶ ፍቅር ያለዎት። እንዴት ያዩታል ይሄን ነገር? እንግዲህ የፍቅር መሰረቱ ሰው ልወደድ ብሎ መወደድ አይችልም። ልጠላ ብሎ መጠላት አይችልም። የሚያስጠላው ተግባሩ ነው። የሚያስወድደው ተግባሩ ነው፣ ስራው ነው። በብዛት ለምሳሌ ሚሊኒየም አዳራሽ ላይ ለህብረተሰቡ ትልቅ መልእክት ሲያስተላልፉ ሰምቻለሁ። ምንድን ነው ያሉት በዛ መድረክ ላይ? የሰው ልጅ በአካል ብቻ አንድ ላይ አብሮ ስለተቀመጠ አይደለም አንድነት የሚመጣው የልብ መተሳሰሩ ያስፈልጋል የሚል ትልቅ መልእክት ሲያስተላልፉ ነበር እና ከሃይማኖት አንጻርም ሲቃኝ ይሄ ጉዳይ ምን ማለት ነው? እንግዲህ እንደ ሃይማኖት የዛ ጊዜ ድንገታዊ አነጋገር ነው የተናገርኩት። ይህን ያህል አስተንትኛውም ይህን ያህል ይሰጣልን ብዬም አይደለም። ግን እንደ ሃይማኖት ስናየው እንደ ሰው ልጅነትም ሲታይ ሃይማኖት ብቻ አይደለም፣ እንደ ተፈጥሮም ሲታይ፣ እንደ ህይወትም ሲታይ፣ እንደ ሞትም ሲታይ፣ እንደዚህም ዓለም እንደ ኋለኛውም ዓለም ሲታይ አንድ አስፈላጊ ነጥብ አለ። የሰው ልጅ ለምንድን ነው የተፈጠረው?
መጀመሪያው ይሄ ነው። ለምንድን ነው የተፈጠርኩት? አንተም እኔም ማወቅ ያለብን ለምንድን ነው የተፈጠርኩት? ማን ነው የፈጠረኝ? ከየት ነው የተገኘሁት? የተፈጠርኩት መጨረሻዬስ ደግሞ ወዴት ነው ማለት የሚለው ማወቅ የመጀመሪያው ደረጃ። ይሄ ምን ይጠቅማል? የሰውየውን ምንነት ያስረዳዋል። የፈጣሪውን ምንነት ይረዳል። የዛ ዓለም ሕይወት የተወሰነ መሆኑን ይረዳል። ሁልጊዜ ነዋሪ ያለመሆኑ፣ ባለሥልጣኑ ሥልጣኑ እንደሚወገድ፣ ሕይወቱ እንደሚጠፋ፣ ወጣቱ እንደሚያረጅ፣ ይህ ዓለም ተለዋዋጭ እንደሆነ ይረዳል። ይህ ዓለም ተለዋዋጭ መሆኑ ታልቀረ ሰውየው ወጣትነቱ ኗሪት አልሆነ፣ ሥልጣኑ ኗሪት አልሆነ፣ ጥላቻን ምን ያስፈልጋል? ምቀኝነት ምን ያስፈልጋል? ኩራት ምን ያስፈልጋል? እኔ ብቻ ልጠቅም ማለትን ምን ያስፈልጋል? ይህን መረዳት ይቻላል ማለት ነው። እንግዲህ ልባዊ ነው ማለት ማንም ነገር አለውዴታ አይሆንም፣ አለፍቅር አይሆንም። አንተ ሚስትህ ጋር አብራችሁ አንድ ቤት ብትቀማመጡ፣ አንተና ሚስትህ ልባችሁ ሳልተገናኘ አካላችሁ አንድ ቤት ቢሆን የድመትና የውሻ ኑሮ ማለት ነው። እንደተጨቃጨቀ፣ እንደተነዛነዘ፣ ይማታ እንደሆነ እንደተማታ፣ ሲወጣ እንደተበሳጨ፣ ሲገባ እንደተበሳጨ፣ የእሷ ህይወት ተበላሽቶ የእሱ ህይወት ተበላሽቶ ነው የሚኖር። ጎረቤት ለጎረቤት፣ ጓደኛ ለጓደኛው፣ በአንድ ስራ ገበታ የተገናኘ ሁሉ ልቡ ታልተገናኘ፣ ታልተዋዋጠ፣ ታልተከባበረ፣ ታልተዛዘነ የዚህ የአካሉ መገናኘት ጥቅም የለውም። ቢራራቅ እንኳ ሰውየው ውዴታ ታለ፣ ፍቅር ታለ፣ ልቡ አንድ ከሆነ አለበቱ ነው። ይጠቃቀማል፣ በሀሳብ ይጠቃቀማል፣ በምክር ይጠቃቀማል፣ በዱአ ይጠቃቀማል። ስለዚህ እኛ ሃይማኖታችን ምንድን ነው የሚለው? ማንም ስራ ልባዊ መሆን አለበት፣ ልባዊ መሆን አለበት። አሁን እኛ ኢባዳ ሶላት አለ፣ ዘካ አለ፣ ሀጅ አለ፣ ጦም አለ። ሰውየው በንጹህ ልብ ካልሰራው ዝም ብሎ ብቻ ቢሰራው ከንቱ ነው። ከልቡ ይጠቅመኛል ብሎ ልቡን አጥርቶ ኒያውን አሳምሮ ሊሰራው ይገባል። አሁንም ህዝብና መንግስት እንደዛ ነው መሆን ያለበት። የሃይማኖት አባቶችም እንደዛ ነው መሆን ያለባቸው። እንደው ዝም ብሎ ቢሰባሰብና አንድ ቦታ ቢሆን ሰውየው ልብ ታልተገናኘ የአካል መገናኘት ጥቅም የለውም፣ ትርፍ የለውም። ይህን ያህል ጠቃሚ አይሆንም ማለት ነው። ኑሮ ህይወቱም ደስታ ያለ እኔ ዘረኝነት የሚባለው ነገር በፊት እንግዲህ አሁን እየጎላ የመጣ ጉዳይ ነው ወይስ ከበፊትም ነበረ? እኔ እንኳን በልጅነቴ የማስታውሰው ነገር አለ። እኔ አንዋር መስጂድ ወደ ታች ወረድ ብሎ ጣሊያን ሰፈር የሚባለው ሰፈር ነው ተወልጄ ያደግኩትና እንደው ለቅሶ ሲኖር ዘካም ሲኖር ሰደቃም ሲኖር በልጅነታችን እንሄዳለን እንሰማለንና አላሁመ ሰሊ ወሰሊም ዋላ ሰይዲና ሞላላ መሐመድ ዋላ አሊ ሰይዲና። እኔ ክርስቲያን ነኝ እንግዲህ ይህን ነገር ግን በደንብ ሲሰማ እኔ ያደግኩት ከጎረቤቶቻችን ጋር አብረን ስንበላ ስንጠጣ ነው ያደግ ነው። እና አሁን እየተፈጠረ ካለው ነገር አንጻር ሲመለከቱት ምን ይላሉ እርስዎ? እንግዲህ ይሄ የሀገራችን ህዝቦች የተፈጥሮ አካሄድ ያላቸው የፊተኞቹ አባቶች የፊተኞቹ መሪዎች ልዩነት አላስተማሩትም። ያስተማሩት አንድነትን ነው። ያስተማሩት መረዳዳትን ነው። ያስተማሩት መፈቃቀርን ነው፣ መተጋገዝን ነው። ይሄ ደግሞ በምክር አይደለም፣ በተግባር ነው ያስተማሩት፣ በተግባር ነው ያስተማሩት። እኛ ሀገራችን እኔ በሀገራችን ክርስቲያኖቹ ትንሽ ናቸው፣ ሙስሊሙ ብዙ ነው። ግን ክርስቲያኖቹ መስጊድ ይሰራሉ፣ ብር ይወጣሉ፣ እንጨት ይሰጣሉ። ሙስሊሞቹ ቤተ ክርስቲያን ይሰራሉ። የት አካባቢ ነበር? ገነቴ ይባላል። እኛ ወደ ሂበኖ አውራጃ ገነቴ ይባላል፣ ወሎ ክፍለ ሀገር ነው። አብረው ይሞሸራሉ። የኔ ወንድምና አሁን ክርስቲያኖቹ አብረው ተሞሽረዋል ሲያገቡ ስጋ ብቻ ለብቻ አርደው ለብቻ ይቀቀላሉ። ሰርጉ አንድ ላይ ነው። ሙሽራው አንድ ጫጉላ አንድ ላይ ተሞሽረው። አሪያ እንግዲህ በሰርግም
በሞትም በደስታም በሐዘንም አንድነትን አስተምረውታል ሰውን ስለዚህ ልዩነት አይታወቅም እንኳን ብሔር አይደለም የሃይማኖት ልዩነት አይታወቅም ከማንም ሰው ይሁን ከዚህ ተደቡብ ይምጣ ተሰሜን ይምጣ ከዛ ይምጣ ሙስሊሙም ሙስሊም ነው ክርስቲያኑም ክርስቲያን ነው ሁሉም ይረዳዳል ይፈቃቀራል አስገራሚ ነገር አሁን እኔ ሉማም የሚባል ዛሬ ራተና መስተመት ጀነበር መስጊድ ምረቃ ክርስቲያኖቹ እገሌ ክርስቲያን ይሄን ያህል ሺህ ብር ሰጥቷል ለመስጊዱ እገሌ ክርስቲያን ይሄን ያህል ሺህ ብር ሰጥቷል ትሉ ማርያም ቤተ ክርስቲያን 3000 ብር ረርታል እየተቦለ ተቀርቦልናል ቤተ ክርስቲያን ወራሷ የታ ቤተ ክርስቲያን ወሱን ከዚህ የበለጠ አንድነት አለ ከዚህ የበለጠ መፈቃቀር አለ የሃይማኖት ጉዳይ የፈጣሪ ጉዳይ ነው ያንተ ጥሩ ነው ያንተ ወሳ ነው ብሎ መስሉ ይመዝን ግን እንዲህ ያለ ህይወት ነበር የተመረው ሲበልጅነቶ አሁን ያሉበት ደረጃ ደርሳለሁ ብሎ ነበር ወይ እነዚያ ሙፍቲያን ትልቅ የኡላማዎች የበላይ ነው አይደል ሙፍቲ የመጨረሻ የእስልምና ሃይማኖት መሪ መጨረሻ ነው የሚጨረሻው ጥጉ ነው እዛ ደረጃ ላይ ነው ያሉት እና እዚህ ደረጃ ላይ ደርሳለሁ ብሎ አስቦ ነበር ወይ ከቤተሰብስ የነበረው ድጋፍ እንዴት ነበር ከአባቶት ጋር ከእናቶት ጋር ያ በጣም ይረዝማል እኔ ቅራአት ቀራውት በግድ ነው አባቴ ነጋዴ ሆኖ ነው ፈልገው ባለስልጣን ሆኖ ነው ፈልገው አባቴ ገበሬ ነው እኔ በግድ እርሻ እያረስኩ በልጅነትም ከብት እያገርኩ በኋላም እየነገርኩ እያረስኩ ነው እኩሌታ ፍቅም የሚባለው እኩሌታውን ትምህርት የጨረስኩት ታዛ በኋላ ዛገራችን አካባቢ ወዲ የማይገኘው ሰህድ ለህርስር በግድ ይዳረኝ ለማቋረጥ ነው ያችቲ የተዳርኳት እንግዲህም መልከኛ ነች ባለዘር ነች ባለሀብት ነች እንግዲህችን ታገኘ መሽማ ሄድን ብሎ ነው ያችን ትቸ ነው ደግሞ ነህው የሚባል ወዲ ታላቀ ዒልም የርኩትና ወዲ 8 አመት የፈጀሁት ግን ሐሳብን በተመረከተ በዝብ ሃይማኖት በኩል መሻይኾች የሚባሉ አሉኛ የመጨረሻ ደረጃ ያላቸው ሸይኾች የሚባሉ አሉ ግን ሙፍቲ የሚባል አይታወቅ ወደ መንግስት መሄድ አይታወቅ ወደ ስልጣን አይታወቅ ይሄን ስልጣኑን አላስብም ሙፍቲነቱን አላስብም እንጂ በዛ በሃይማኖቱ መሻይኽ በሚባሉ ሰዎች የመጨረሻ ደረጃ መድረስ አለብኝ ብዬ ነው የተነሳሁት አላማ ነበር አላማዬ ያ ነው ማለት ነው ግን ከተማም ተሰደም አላሳቢ በዚህኛው በኩል አደረገው እንጂ በዚህኛው በኩል እንኳን ትዝም አይለኝ ማውቀው ነገር አይደለም ሁለሊት ለሊት ነው የቀረው ጧት ወራፈድ ታደረኩኝ እኔ ወንድም ይመጥቶ ይደብደበኛል እኛ በገራችን በዛ ጊዜ ወንድም እንዳባት ትልቅ ወንድም አባት ነው ቢገር ቢመጣ ቀና ብሎ ማለት ታላቅ ወንድም ነው ታላቅ ወንድም እንደዚህ ድረስ ይገርፍ ነበር በግድ ነው የቀረው ጠቅላላ ስንት ነበራችሁ ወንድማማቾቹ 3 ነበር 3 ነበር አዎ ሴቶች 4 7 ነበር አዲያ ቁርአን ይሄ ቁርአኑ ነው ኩሌታ እንደረኩ ቁርስ ቁርአንን ተሸሽጀሩ አገርኩ አርኩ ለቀራ ያንን ሳኸተም አባቴ መጥቶ ደም ወሰደኝ ለርሻ ለከስብ ብሎ ወሰደኝ አሁንም ደሞ ፍቅህ የሚሉት አለ መጣቀል ስደርስ እንግዲህ አባቴ ታሟል የተባለው ወረህ ይበሩ የሚባል አገር አርኩ ተሸሽኝ ተወረህ ይበኑ ሻሃለልም የሚባሉ ሸህ ነበሩ አለፈው ልጃቸው መካና ያቀራል እሳቸው ዘንዳ ላይ የሄደ ይባላል እንዲህ የሰባት ሰዓት እንግዲህ ሆነ አባት ታሞ ደክሟልና በነፍስ ነው ድረስ ተብሎ ተላክ አይ ውሸት ነው ለከስብ ነው አርጉኝ አረ ታሞ ይሆና ሂድ ሂድ ያሉኝ መጣዊ ስመጣ ጊዜ ማሽለው አፈርቶ ማሽለው አፍየፈላ ወፍም ይጠብቅለት አጥቷል ኦኬ እንዲጠብቁ ነው የፈለጉት ወፍ እንዲጠብቅ ነው የፈለጉኝ ያንን እንግዲህ ወፍ ተበቁ ማህሩን አስገባሁኝ ምገረመው ማህሩን አስገብቼ ተሸሽጌ ደሞ ዘው ሸክ ዘንድ አህሩ ድጋሚ ያው የሙተአሊሙ ውዴታል ጥሩ ነው እንጨት ከነሰብርላችኋለሁ ማተቆለቆለላችኋለሁ ምድር አዘጋጀላችኋለሁ ሄዲ የተባለ ጊዜ ዱአ ገብተዋል ሳይበሉ ሳይጠጡ 3 ወጥ ሙያቸውን ሁለው አዝረው በማግስቱ ሁለው ለሊት ልገባ ነው ባራተኛው መልስ እያሉ እንደር መልስ ወዲያ ባባ እንደተመልሽ መጣውኝ ብመጣ 4 ወጥ አልበሉ ይራሃጃችን ወጣሉ አጣውኝ እንግዲህ ሰፈር ብለህ እንዳትሄድ እዚህ ዋሰረ መሃላው ተዛ በኋላ ሰፈር አልኩኝ
ያው ነህው ለህርሱኛ ከተአምር ይሰራልኛ ግሪስተ ዛሬ ዘሐሰረን አስቀመጠነ ነበር አንተ ግን ጣለ ወደፊት በጣም መሰናከል ይሆናል ከዛሬ በኋላ ተቀናሃላሉ እዛ ግዜ ሰፈር ወጥቶ እንደገና ደግሞ ነህው እዛ ሰፈር አከባቢ ላይ ነበሩ ተላላቅ መሻይኮች ስለርሱ ይናገሩ ነበር ትንቢት ይናገሩ ነበር አሁን ይደረሱበት የሙፍቲነት ደረጃ ላይ ይደርሱ እንደሆነ በልጅነቱ ቁርአን የቀረሁባቸው ሸህ እኛ ቤር ላይ ያሉ ታላቅ ወልዬ ናቸው። የእሳቸው ሸህ ደግሞ በጣም ወልዬ ናቸው። በጣም ታዋቂ ወልዬ ናቸው። በጣም አላህ ክሽፍ ይሰጣቸው። የእሳቸውን የኔ አያት ይኸድማሉ። ያባት ያባት እሳቸው ይኸድማሉ። ያንተ የልጅ ልጅህ እንደዚህ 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 ይሆናል ብለው እሳቸው ነግረዋቸዋል። ሰለኝ ደግሞ እንግዲህ ዑመር ባይሉ ልጅ ልጅ እዚህ ያለ ይወጣል። እነዚህኛው ደግሞ እኛ የቀረንባቸው አንድ ቀን ህዝቡን ሰብስበው ዑመር እድሪስ አሉ በሉት፣ ዑመር ዘለቀ በሉት አሉ። እንግዲህ ዑመር ዘለቀ ባሉት ማለታቸው አልገባኝም። እኔ አያቴ ናቸው ዘለቀ። ለካ እሳቸው ሸኮቹን ከድመው በዛ በረካ የተገኘ ነው ማለታቸውም ሸኮቹ። አንድ ቀን ደግሞ እንዲህ ከብት ማግድበት መጡ። ሲፈቀራሉ ወንድሜ ስንዴ አጨዴ አርፍዶ መጡን ኩቶ የምንለዋለን በገጠር አሁን ስንዴውን ምጠብስና እናነኩትና እያሸን እንበላለን። አዲያ ሁለተኛው ወንዝ ነው ያን ተሻግረው እዚህኛው መጡ። ብቻቸው መጡና ወንድሜ ዘየራቸው እኔ ልጅ ኩቶ እንበላለሁ። ዑመር ናት ቶሎ ሶላት እንስጌድ ያሉ የአስር ሰዓት ነው መርሃብ አልኩና ቦይ ውሃ አለ ሶላት ሰጌድ ከዛሬ በኋላ አሉት ወንድሜ ዑመርን እንዳያትመቱት እንዳያትደበድቡት፣ እሱ እኮ ሸይፍ ይሆናል ትልቅ ሰው ይሆናል ብሎ ተናገሩ። እኔ ደግሞ እንዳይመቱ ሊያስፈራሩልኝ ነው ብያለሁ እንጂ እንደዚህ ደረጃ ደርሳለሁኝ ብዬ ዝም አላለኝ። ግን ምኞት አለ። እሱ አላህ ለፈጠረው ፍጡራን ሁላ ጥቅም ይዘው የመጡ ነብይ ናቸው። ነብያቱ ሩሱል ሁላ ጥቅም ይዞ መጥቷል ለመምጣት። ግን የእሳቸው አጠቃላይ ነው የዓለም እስከሚኖር ድረስ ደግሞ ነዋሪ ነው። ስለዚህ ያንን መልካም ስራቸውን አስታውሰን እንዴት ነው አስተዳደጋቸው፣ እንዴት ነበሩ በልጅነታቸው፣ እንዴት ነበሩ በወጣትነታቸው፣ እንዴት ነበሩ ደግሞ ንቡዋ ሪሳላ ተተሰጡ ስልጣን ተተሰጡ በኋላ። ነቢያችን ንጉስ ናቸው፣ ነቢይ ናቸው፣ ረሱል ናቸው፣ ራሳቸው መሪ ናቸው፣ ሶላት አስጋጅ ናቸው፣ አስተማሪ ናቸው፣ መሐንዲስ ናቸው። እንደዚህ ያሉ ሰው ነው ግለሰብ ናቸው። መሄድቶቻቸው ነው ቤታቸው ላይ ዘበኛ አይቆምም። ሲቀመጡ እንደ ግለሰብ እንደ አንድ ሰው ቁጥጥ ብሎ በልተው አብረው መተባበር ነው፣ አብረው መሰራት ነው። ቤታቸው የቤትን ስራ ይሰራሉ ይላል። እንደ ግለሰብ እንደ አንድ ሰው ናቸው። ንጉሱ ነው። ፖሊስ የላቸውም፣ ዘበኛ የላቸውም፣ ጦር ሰራዊት የላቸውም። አገሩን የሚመሩት በአኽላቃቸው በጥሩ በመልካም ጠባያቸው በአቋማቸው በዝነታቸው በእኩልነት በማየታቸው ህዝቡ አምኖ ወዶ ነው የተከተላቸው። ይህን እንዲህ ያለውን ትምህርታቸውን ህዝብ እንዳያውቅ እንዲህ ያለውን መልካም ተግባራቸውን እንዲከተል መልካም አራያቸውን እንዲከተል እንዲያከብር ነው እንጂ እንደው ቀኑን ለመገዛትና ተሰባስቦ እንዲሁ ዘካ ቅሮ በርቶ ጠጥቶ ለመለያየት ብቻ አይደለም። የበዓል የማክበር ፋይዳው ይሄ ነው። ማንም ሰው ደስታ ያገኝበትን ቀን ሊያከብረው ይገባል። ይላል ሃይማኖት ስን ሲያከብረው እኩል በሰደቃ ያከብረዋል፣ እኩል በሶላት ያከብረዋል፣ እኩል በመደሰት በመበላት በመጠጣት ያከብረዋል። እንግዲህ የነቢያችን የተወለዱበት ቀን መከበር እንዲህ ያለ ጸጋ ተይህም ሌላ ተቆጥሮ የማይዘለቅ የሰው ይጠቅም የህይወት ጥቅም ከህይወት በኋላ ያለ ጥቅም ይዘው የመጡት ስለሆነ ተጌታ ያንን ለማስታወስና ልብ ላለው ሰው ለሚያውቅ ሰው ያንን ተከትሎ የሚመራም ሰው እንደዛ እንዲሆን፣ የሚመራም ሰው እንደዛ እንዲሆን፣ አስተማሪም እንደዛ እንዲሆን። ነቢያችን ጥሩ አስተማሪ ናቸው። ጥሩ አስተማሪ አንድ ሰው መጥቶ ተቀመጡበት ህዝቡ እንደተሰበሰበ ተገጠር መጥቶ የገጠር ሰው ነው ያቅም ሽንቱ መጣበት እዚህ አጠገባቸው ሊሸና ቆመ። ሰሓቦች ሊያቋረጡት ተውታትን ኩታት አቋርጡታ
ሸንቶ ያበቃ ጊዜ ሸንቶ ነጃሳ ነው። ሄዱና ፈሩን አንሱና ወሃዲፉበት አሉ። ናቶሎ አሉት። ናቶ ዝቁጭ አለ። ሰማህ መስጂድ በማለት ለሽንት አይደለም ለሰገራ አይደለም የተሰራው ሶላት መስጊያ ፈጣሪ መስጊያ ማላቂያ ነው። አይ እንዴት እንዲያሰራ ደግም አሉ። ያ ሰው ምን ይላል? ህይወቱን ሁሉ እንደ መሐመድ ያለ አስተማሪ የለም በዓለም እያለ ይኖሩ እንዲህ ያሉ ሰው ናቸው ነብያችን። አንተ እንዲህ ሰርተሃልና እንዲህ ነው ብለው የማይወርፉ የማያስሩ የማይቆጡ የማያኮርፉ የማያሴሩ እንደዚህ ያሉ እንዲህ ያሉ ሰው ታዲያ መልካም ጠባያቸው፣ መልካም አመራራቸው፣ መልካም አስተያየታቸው፣ ጥሩ መግባታቸው የሰው ልጅ እንዲከተል ነው። ተሰብስቦ መብላት መጠጣቱ ብቻ አይደለም፣ ያ ደግሞ ለብቻው አስተዋጽኦ አለ። ለብቻው ለሶላት የሚባላለ፣ ዱዓ የሚባላለ፣ ያ ደግሞ እንግዲህ መንዙማ የሚባል ዚክር የሚባል ለብቻው ደግሞ ያ ለሙስሊሞች የተለየ ብቻ ነው። ይሄ ግን አመራራቸው፣ ጠባያቸው፣ እኩልነታቸው፣ እኩልነት መስጠታቸው ለወንዱ፣ ለሴቱ፣ ለባሪያው፣ ለጨዋው፣ ለድሃው፣ ለሀብታሙ፣ ለባለስልጣኑ፣ ለመሪው፣ ለተመሪው ይሄ ማንም ሰው ሊከተለው፣ ማንም ሰው ሊከስበው፣ ማንም ሰው ሊይዘው የሚገባ ጉዳይ ነው። አዲያ የምናከብረው ያንን በመመልከት ነው ማለት ነው። ከአስመራ ሙስሊም ወንድሞቻችን ጋር አብረው ሶላት አንድ ላይ መስገዳቸው የፈጠሩብህ ስሜት ምንድን ነው? ይሄ እኔም ባልጠየቅ መሬቱ ይመሰክራል፣ አፈሩ፣ ድንጋዩ፣ እንጨቱ ይመሰክራል። ለመሆኑ ሰው አይደለም? ምክንያቱ ለምንድን ነው? የሰው ልጅ ሊጣላ ፈጣሪ አይፈቅድም። ቅድም ጠቅሻለሁ። የሰው ልጅ ሊቃረን ፈጣሪ አይፈቅድም። የሰው ልጅ በክፉ አይን ሊተያይ ሃይማኖታችን አይፈቅድም። እኛ ነቢያችን እሳት ለመግባት ለወንጀል ለኃጢአት አንድ ሰው በክፉ አይን ማየት ብቻ ይበቃዋል ብሎ ሰውየውን በውርድ በጥላቻ አይን ማየት ለወንጀል ለኃጢአት ይሄ ይበቃዋል። ሰው እንደ መግደል ይቆጠራል ማለት ነው ይሄ እንኳ። ስለዚህ አላህ ሽቶ መችም በዛ ጊዜኛ ሽምግልና ጀምረን ነበር ከአባሱ ጋር ፊታውራሪ አመድ ለማ ሰው ነበሩ። በሳቸው አሰባሳቢነት አስመራንና የኢትዮጵያን አንድ እናደርጋለን ብለን ተዘም ልኡካን ሄዶ ነበር። ከዛ መጥቶ ነበር ተሰባስበን ነበር። አልተሳካም። እንግዲህ ፈጣሪ አላለም፣ ፈጣሪ አላለም። አሁን ፈጣሪ ስላለ ባልተወሰነ ሰዓት በተጣደፈ አላህ ሁለቱን ሀገር አገናኘ። ይሄ የሰው መብት አይደለም፣ የፈጣሪ ጌታ የአላህ መብት ያላህ መብት። እዚህ መካከል እንግዲህ እኩሉ ዘመድ ይዝ ነበር፣ እኩሉ አስመራ ነበር። የሙስሊሙን የምኑን ተውት፣ አባትናት ወንድምህት የተለያየ ነበር። ያተገናኝቶ ቤት ሊበዝ ስናያቸው አየር ጣቢያ ሲቀበሏቸው ይላቀስ ነበር። ተዝ ወደ ሌላ ምን አለ የእኔ ደስታ ስሜት ቀርቶ ምድሩ እንጨቱ ድንጋዩ ታይደሰት አይቀርም። አቅል የሌለው አሚሮ የሌለው የተከበሩ ጠቅላይ ሚኒስትር ስራ እኔ አይቀ እንደው መቼም እንጃ ሰው ስራ ነው ለማለት አልችልም። አላህ እንደ ተፈጥሮ አላህ ያሰጣቸው ይህን በአንድ በተቸኮለ ሰዓት ማንም ሰው ሊሰራው የሚችል አይደለም። ነጃሺ በአሹራ እዛ መጥተው ተሳትፈው ዚክራቸውን አድርገው ምን ብለው ተደሰተው ተቃፈው ሄደዋል። ይህ ታላ ይመጣ ተአምር። አሁን ዱዓ የምናደርገው አንደኛ ደረጃ ሀገራችን ድህነት እንዲጠፋ ነው። ሁለተኛ በሽታ ህመም እንዲጠፋ ነው። ሶስተኛ እርጅና ይቅር፣ እርጅና ይቅር። እኛም ወጣት ነን እንመለስ፣ እርጅና ይቅር ብለን አሁን በዱዓ ተጋትረናል። እንግዲህ ያርገው አያርገው ፈጣሪ የሱ ጉዳይ የሚታይ ነው የሚሆነው። ይሄ እርጅና በብዛት የመጣው መጢ ነው። እሱም አሁን በኋላ የመጣ ነው እርጅና፣ የሽበት መጢ ነው። ነቢዩላህ ኢብራሂም ድረስ ሽበት የለም። ይሄ ነጭ ጸጉር ነጭ ነው። 300 ዓመት 4 ዓመት 2000 3000 የተቀመጡ አሉ ይላል። ጠጉራቸው እንዳለ፣ ጥርሳቸው እንዳለ፣ አካላቸው እንዳለ ምንም ሳይለወጥ ነው የሚኖሩት። ሸበት የመጣው በኢብራሂም ነው።
እዛ ጊዜ ረውድ ማጥፋልኝ ማለት ወንጥረው ምንድነው ይሄ ጌታ ምንድነው ይሄ ነገር ረውድ የነገጡ ይሄ ክብር ነው ወይ ኢብራሂም አላችሁ ክብር መስጠት ነው ዚነተው ጌጥ ነው አልኩት አይ ጌጥ ተሆነማ ይሁን ታው ጨመረኛሉ ይከቱም ጨመረኛሉ ይኸው ዛሬ በሀያ ዓመት እየሸበተ ነው መሸበት እንኳ ያለበት ተስልሳ በላይ ነበር ቢሆንም አሁን ደግሞ የሸበት ምክንያቶች አሉ ይላል በእኛ በሃይማኖት አዲያ የወጣቱን እየሸበተ ነው ይኸው እንግዲህ እኔም ሸብቻለሁ አሁን ይህን ሸበቱ አጥፍተሽ ወጣት ማድረግ ያለብሽ አሁን በኋላ ላለ ሰው ደግሞ ርጅነ ይጽር እያል እንዲህ ያለ ዱአ ይዘናል እንግዲህ የምንጠብቀው ተስ በኩል ነው እውነት ነው ደስ ይላል ልጆች አሉት? አዎ። ምን ያህል? 10 ልጆች አሉ። 10 ልጆች አሉት? 10 ልጆች አሉ። አምስቱ ወንድ ናቸው፣ አምስቱ ሴት ናቸው፣ አንዱ ሞቷል። እንደርሱ በሃይማኖቱ እንደዚህ የዘለቀ አለ? ኦ ወይ በሃይማኖቱ እንደኔ የዘለቀማ በኢትዮጵያ ውስጥ የለም። አሁን በአሁኑ ጊዜ በኢትዮጵያ ውስጥ የለም። አጂ መሐመድ ሳኒ ነበሩ ሞቱ። አሁን ምናልባት በገጠር አንዳንድ ሰዎች ይገኛሉ በእውቀት እኔ ደረጃ ደረስኩበትማ እንኳን የኔ ልጆች ሌላም ያለ አይመስልም። የኔ ልጆች ደግሞ ከተማ ስለሆነ ትምህርት ነው የተማሩ። ስለ መጅሊሱ ሁኔታ አሁን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ስላቋቋሙት ኮሚቴና ስለደረሰበት ሂደቱ ምን ይመስላል እና ብዙ ኢትዮጵያውያንም ሙስሊም ክርስቲያኑም እየጠበቀው ነው ምን ደረጃ ላይ ነው የደረሰው? እንግዲህ ሲቋጫል ተብሎ ይገመታል። እንግዲህ በኮሚቴ ድርጅት ማንኛውም ድርጅታዊ የሆነ ጉዳይ በተናጠል መልእክት ማስተላለፍ ደስ እንደማይል ታውቃላችሁ። እውነት ነው። ግን የኛ ድብቅ አይደለም። አሁን ለታ ገልጸናል። በመንተን ምን እንደሆነ ገልጸናል። የመንግስት ህገ መንግስትን የሚያረቁ አቋቁመን ጨርሰዋል። እንትኑ የሚያቆሙ ደግሞ አካኑ የሚያቆሙ እሱም አዘጋጅተን መዋቅሩን የሚያዘጋጁ አቋቁመን ጨርሰዋል። ሃይማኖታዊ ጉዳዩን ደግሞ የ33 ዑለማዎች አቋቁመን ተወያይተን ጨርሰናል። አሁን እንግዲህ የየክልሉ ዑለማዎች ታላላቅ ዑለማዎችን አሰባስበን አስተያየት ተቀብለን ወደ ታህሳስ 15 መደምደሚያ ደረጃ እንደርሳለን የሚል አቋም ነው ያለን። እንግዲህ ተስፋ አለው። እንግዲህ ፍሬ አፍርቶ ማየት እንፈልጋለን። አዎ አንድነቱ በሙሉ እኔ ተስፋ አለኝ። ምክንያቱም በሰውነት ያሰብ አይደለም በእኛ ምክክር በእኛ ኮሚቴነት አይደለም፣ በፈቃድየት አባላ ላላ ቀደም ባለ የዛሬ 10 ዓመት ጀምረ ነው አንድነትን ፈርሷል። ለአንተ ተሆነ የሰራ ነው ለፈጣሪ ለጌታ ከሆነ መቼም ይሄ አንድነት የሙስሊም አንድነት ምን ጊዜ አይቀርም ብዬ ብዙ አልቀሻለሁ፣ ብዙ ዱዓ አድርጌያለሁ። አላህ የዛ ውጤት ደግሞ ዛሬ በመንግስት ደረጃ መጣ። ስለዚህ እኛውን የሙስሊሙ አንድነት ይቀራል ተቃዋሚ ያፈርሰዋል ያረገርጋል ይፈርሳል የሚል ምንም ጥርጣሬ የለኝ። አንድነቱ እንደሚከናወን ነው አመኔታ ያለኝ። ምናልባት እዚህ መካከል አላምንም ይህን አንድነት አልፈልግም ያለ የራሱ ጉዳይ ነው፣ የራሱን ውጤት ያገኛል። የምንፈራበት የለም። ለአንድነት ዝግጁ ነን። በድብቅም አንሰራም። ልዩነትም የለን። ሙስሊሙን በአጠቃላይ በሙስሊሙና በክርስቲያኑ መካከል ሰላም እንዲኖር በመንግስትና በሙስሊሙ መካከል ተረዳርቶ በሰላም እንዲኖር ሙስሊሙ አንድነቱን አጠንክሮ ከመንግስት ጎን ቁሞ አገሩን ሊያለማ ስለሆነ አመለካከታችን ይሄ ይቀራል ብዬ እኔ ምንም ጥርጣሬ የለኝም። ይሆናል ብዬ የቆረጥኩ ሰው ነኝ። እንግዲህ ሌላውን ደግሞ ፈጣሪ ይዛላ ያውቃል። ኢትዮጵያ ምን ሆና ማየት ይፈልጋሉ? ወላሂ አከባድ ጥያቄ ነው። እኔ ለኢትዮጵያ ወደፊት የምመኘው ጥሩ መሪዎች እንደ ዶክተር አብይ ያሉ ጥሩ መሪዎች ታላይ እስተታች አላህ ሊያቆምላቸው እመኛለሁ። ጥሩ መሪዎች ታሉ ህዝብ ጥሩ ይሆናል።
እኛ በሃይማኖታችን ምን ይላል? አናሱ አላዲኒ ሙልኪ ይላል። ሰዎች የመሪያቸውን ጠባይ ነው የሚከተሉ። በመሪያቸው አካሄድ ነው የሚሄዱት። የመሪያቸውን ተግባር ነው የሚከተሉት ይላል። እንደዚሁም ደግሞ በሌላውም ደግሞ እንደዚሁ መሪዎችን የሚያከፋቸው ብለዋል ነቢያችን። መሪዎችን መናቂ ክፉ የሚያደርጋቸው የህዝብ ኃጢአት ነው፣ የህዝብ ተንኮል ነው። ህዝቡ ሰላማዊ ጥሩ ሰው ካልሆነ ጥሩ ሰው እንኳን መራር ላይ ቢሆን መጥፎ ይሆናል ብለዋል ነቢያችን። እኛንም ይመለከታል፣ መሪዎችንም ይመለከታል። ስለዚህ እኔ ለሀገራችን የምመኘው ተራ የሚሆኑ ሰዎች ተጠቅላይ ምክር ቤት ተጠቅላይ ሚኒስትር ጀምሮ አመራር ላይ የሚቀመጡ ወንድሞቻችን እንደው ንጹህ ሰዎች ለህዝብ የሚያዙ እኩልነትን የሚያው ተራሳቸው ህዝብን የሚያስቀድሙ አገራቸውን የሚያስቀድሙ እንደሆኑ ምኞቴ ነው። ተታች ያለው ደግሞ ተመሪው መቼም ሁሉ ባለስልጣን አይሆንም። ሁሉ ባለስልጣን ተሆነ ማን ይመራል? ሁሉ ምሁር ይሆናል፣ ሁሉ አሊም ሊቅ ይሆናል፣ ሁሉ መሪ ይሆናል፣ ሁሉ ተመሪ ይሆናል፣ ሁሉ ገበሬ ነው፣ ሁሉ ነጋዴ ነው፣ እኩሉ ሀብታም ነው፣ እኩሉ ድሃ ነው። አለዛ ድህነት የሚወድ አለ፣ ህመም የሚወድ አለ። ሁሉ ህመምተኛ ሆኖ ህመም ይጨርስ ነው። ሁሉ ደግሞ በህይወቱ አንድ ቀን የማይታመማል። ይህ ሁሉ የፈጠረ የአላህ ስራ ነው። የአላህ ስራ መሆኑን አውቆ መሪዎችም የሚኖሩትን ህዝብ እንዲያከብሩ፣ እንዲወዱ፣ እንዲያዝኑ ከቤተሰባቸው ተልጆቻቸው እንዲያስቀድሙ ነው ምኞቴ። ታታሽ ደግሞ የሚመራው ሰው የበላውን ደግሞ እንዲያከብር፣ መቃወሙን እንዲተው፣ ችግር መፍጠሩን እንዲተው፣ አንድ ሆኖ አገራችን አድጋ እንደሌላው ሀገር እንድትሆን ሙስሊሙም ክርስቲያኑም ሁሉም አንድ ሆኖ እንዲጠቀም ነው በአጠቃላይ ምኞቴ። ይህን በእኔ ህይወት ታየው በጣም ደስታ፣ በእኔ ህይወት በላይ ደግሞ የሚጠቀው ደግሞ እንዲያደርግለት ከፍተኛ ምኞት አለኝ። እንደ ሃይማኖት አባትነቱ እንደ መንዙም አብሌውም ይችላል። አሁን በየቤቱ ባህሉን የሚያከብር ሰው ይጠብቃል ብዬ አስባለሁ። መንዙማ ሊሉን የሚችሉት ነገር እኔ አልችልም። መንዙማ የሚገርማችሁ ነገር እኛ በሸኮቻችን በሃይማኖት ትምህርት መንዙማ የሚሉት ሰዎች በዚህ በቂ ብላ ለብቻ አመለካከት አለ። ታላላቅም ሰዎች አላህን ፈሪ ሰዎች ታላላቅ ሰዎች መንዙማ ይላሉ። ወደ እኛ ደግሞ እዚህ ወደ ደቡብ ተደሴ ደግሞ ወደዛ ያለው ደግሞ ሼክ በተለይ ሼክ የሆነ ሰው መንዙማ ይላል። በዘረስነቱም ቢሆን እንደ ሆሰረት ያለው ታልሆነ መንዙማ አይልም። ስለዚህ እኛ ወደ ኢልሙ ነው የምንተጋው፣ ወደ ማስተማሩ ነው፣ ወደ መማሩ ነው እንጂ እኔ በህይወቴ አንድ ቀን መንዙማ ብዬ አላውቅም። መቀበል ነው የምችለው፣ መቀበል ብቻ መቀበል ነው የምችለው እንጂ መምራት መንዙማ ማለት አልችልም። ደግሞ ይሄ ለብቻው ሌላ ፈን ነው፣ ሌላ ፈን ነው። ባይሆን ለህሊናቸው ይፈልጋሉ፣ በአይን ይፈልጋሉ፣ እጠሪላቸው በጣም ሁሉም ጉጉት አለው። ሙተአሊሞች አሉኝ፣ መንዙማ ባዎች አሉኝ፣ ዚክር ባዎች አሉኝ፣ ዱአ ዘራጆች አሉኝ፣ ዱአ አረጋለሁ። በዛ ይፈልጉኛል። አበረን እንግዲህ ደረሶቻችን ጋር እነሱ ሲዘክሩ አብረን እንዘክራለን። እኔ አሁን ለራሴ ያዘጋጀሁት ወደ 80 ጽሁፍ አለኝ፣ 80 መጽሐፍ አለኝ። መጽሐፍ? አዎ አለኝ። ያዘጋጀሁት እየታተመ ነው። እየታተመ ያላሳተምኩትም በእጅ የተጻፈ ነው እንለዋለን። ገና ሊታተም ነው። እንዲያውም አታተምም ምን ያልፈለግኩም። እንግዲህ የኛ ሀገር ዑለማዎች አንድ ጉድለት አለን፣ እንዲታወቅ ምን እንዲል እሬ ሰው እንዲያውቀው ሰው እንዲሰማው የሆነ እንደው ስራው ይበላሻል የሚል አመለካከት አለ። ስለዚህ መደበቅ እንፈልጋለን። መሻይኮቹ ሁላሁን በየቦታው በየገጠሩ ብዙ መሻይኮች አበጁ ሰዎች አሉ። ግን የአንዳንዶቹ ሰዎች አሁን እየታተመ ነው። ይህንም አልታተመም እንጂ እንደዚሁ በዙ በመንዙማ በምን የተመለከተ እዛ ላይ ያሉ የሰማንያ መጽሐፎች አሉ መጽሐፎች አሉ። እነዛ ላይ የአላህን ሙጋስ ያለ የነቢያችንም አለ የመሻይኮቹም አለ የአውሊያዎቹም አለ። እንዲህ ያለ ያጠቃለለ ነገር ነው። ማውጣቱ፣ መክተቡ፣ ማበጀቱ፣ ማዘጋጀቱ ችግር የለኝም፣ ፈኔ ነው። እኔን ግን በርቢሉኝ አለ ጽሁፉን ብቻ ነው ጽሁፉን ማዘጋጀት አዘጋጀለ። ጽሁፉ ከባድ ነው። የኪታባ የተንተ ኪታብ አይደለም የምንነቀረው ተንጻፍ አይደለም ተልባችን ነው። ታወቅ ነው እውቀት አውጥተን ነው የምንጽፍ። ግጥምም ሊሆን ይችላል። ግጥምም ሊሆን ይችላል። ያው ግጥም ነው፣ በአጠቃላይ ግጥም ነው። የሞተ ግጥም ሌላ ያለው ደግሞ ታሪክ ይባላል። ታሪክ ይባላል። ህይወት
የህይወት የመሻይኮቹን ህይወት የሚጽፋሉ እኔ አናጣፍ የዚህን የበአሁን የተወሰኑት የመንዝማውን የጻፍኩት እኛ ስንጥፍ ተልባችን እየወጣ ችታ ብያየን ተሌዛ እየነቀል ነው ከልብ ነው የሚወጣው። ተልብ ነው እንደ ለእኔ ለልጆ እንደ አንድ ሁለት መስመር ግጥሟን እንኳን አይሉልኝ አሁን አለም አላቅበት ከጻፉት ውስጥ ማለት አላቅበት። እሺ እንዴ ማለቱ እንደው በዛ በነዝም ጉዳይ መሆን አለበት። ድምፅ አቋም የድምፅ አቋም አለ የድምፅ ለውጥ አለ መቅራቱ እንደው አይሸገርም። ግን በድምፁ ለውጥ በድምፁ ነፈማ ሲሆን ደስ የሚለውና የደረሶች ነው እንጂ ይሄን አይደለም። ቀር የሚሉት ነገር እንደው ላስተላልፎ የሚሉት ነገር በመጨረሻ ያለ ነገር ሳልጠይቅ ያለፍኩት ነገር ካለ ምናልባት ቀረ የሚባል ነገር የለም በእኔ በኩል። ግን መልእክት ማስተላለፍ መፈልገው አለ እንዳንተ ያለው ወንድም በዚህ በቴሌቪዥን ጣቢያ የሚያላቸው በሬዲዮም ጣቢያ ያለ በሌላም በሌላም እንደዚሁም አገር መሪ የሆኑ ወንድሞቻችን እንደዚሁም ምሁሩ ተማሪው አስተማሪው ወላጁ ልጁ ወጣቱ አዛውንቱ አንድ ሆኖ አገራችንን ሰላም ጠብቀን አንድነታችንን አጠንክረን አገራችንን እናለማ የሚል መልእክት አስተላልፋለሁ። አመሰግናለሁ። በጣም ደስ ይላል። ምርቃቱን ቢሰጡን ደስ ይለናል። እንዲመርቁንም እንፈልጋለን። መርሐባ በአረበኛ ነው በአማርኛ ይሁን ደስ ይላል። መርሐባ اللهم احفظنا واحفظ بلادنا يا ذا الجلال والاكرام اللهم امننا وامن بلادنا يا الله يا رب العالمين اللهم امننا وامن شعبنا يا الله يا ذا الجلال والاكرام አገራችንን አማን አላህ ያርግልን አሜን። አገራችንን ሰላም አላህ ያርግልን አሜን። ታላይ አማራሮቻችንንም ሰላም አላህ ያርግልን አሜን። ህዝቡንም ሰላም አላህ ያርገው አሜን። አገራችን በሰላም የተሞላች አላህ ያርገው። ደሞ ሽግር የሚፈጥሩ ሐሳብ ያላቸው ሰዎች ወዲያ ሰላም አላህ ይመልስልን አንድ አላህ ያድርገን አላህ ያፈቃቅረን አላህ ያስተዛዝነን እምንተዛዘን እምንከባበር ሰዎች አላህ ያድርገን። ለይሽ ለተወሰነ ይችላል የሰሞን ህይወት الله يستمر عليه آمين أنا سكر عليه أنا سكر عليه أنا سكر عليه ما شاء الله ماشي بيكنا عليه